የነጋዴዎች አድማ ለአራተኛ ቀናት ቀጥሎ መዋሉ በባቢሌና ሐረር መካከል ከፍተኛ ግጭት መነሳቱን የአሜሪካ ኤምባሲ መግለጹ አቶ በቀለ ገርባ የዋስትና መብት መከልከላቸው ኢትዮጵያውያንና ሶማሊያውያን ስደተኞች ሆን ተብሎ ባህር ውስጥ መጣላቸውን የተባበሩት መንግስታት ድርጅት ማስተዋወቁ እንዲሁም በኢትዮጵያ የጽላትና ቅርስ ዘረፋ መባባሱን የተመለከቱ መረጃዎችን አጠናክረን ይዘን ቀርበናል። ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን ዜናውን የማነበው ፋሲል የኔ ዓለም ነኝ። የነጋዴዎች አድማ በተለያዩ አካባቢዎች ለአራተኛ ቀናት ቀጥሏል። በተለያዩ አገሪቱ ክፍሎች በዘፈቀደ የሚጣለውን ግብር በመቃወም የሚደረጉ አድማዎች እንደቀጠሉ ነው። በወልዲያ አድማው ለአራተኛ ቀናት ሲቀጥል በኮምቦልቻም ለሁለተኛ ቀናት ቀጥሏል። በአዋሳ ደግሞ የተሽከርካሪዎች አድማ መጀመሩ ታውቋል። በመቀሌም የባጃጅ አሽከርካሪዎች አድማ መተውለዋል። በወልዲያ የሚካሄደውን ተቃውሞ ተከትሎ ተቃውሞውን በማስፈራራትና በሽምግልና ለማስቀረት የሚደረገው ጥረት አልሳካ ሲል ዋና ዋና የሚባሉ ነጋዴዎች እየተያዙ በመታሰር ላይ ናቸው። እስካሁን ባለን መረጃ 7 ነጋዴዎች በኮማንደር ስለሽ ትዕዛዝ መታሰራቸው ታውቋል። በኮምቦልቻም አድማው ለሁለተኛ ቀናት የቀጠለ ሲሆን አድማውን የቀን ሰራተኞች ጭምር በመቀላቀላቸው ሁኔታው ያስፈራው መንግስት የክልሉን አድማ በታይ በከተማዋ ማስተማራቱ ታውቋል። በትናንትናው ዕለት የረቡዕ ገበያ ሳይውል በመቅረቱና ነጋዴዎች በማደማቸው ካድሬዎችና ፖሊሶች በየነጋዴዎች ቤት እየዞሩ ድርጅቶቻቸውን እንዲከፍቱ ሲያስፈራሩ ህዝቡ በአንድ ላይ በመሰባሰብ ምንድነው ይያላችሁ ያላችሁት ለመሆኑ ይቻገሬ ማናት በሚል ጥያቄ እንዳፋጠጧቸውና ይህንን ተከትሎ አድማው የተባባሰ መምጣቱ ታውቋል። አድማው ከቤት ውስጥ ያለመውጣት በሆነበት ሁኔታ አድማ በታኝ ኃይል በከተማዋ ምን ሊበትን እንደተሰማራ አልገባንም ሲሉ ነዋሪዎች ለኢሳት ተናግረዋል። በባህር ዳር ደግሞ ታዋቂውን ባለሀብት የድምጻዊት እጅጋየሁ ሽባባው አባት አቶ ሽባባው የኔ አባትን ጨምሮ ዋና ዋና የሚባሉ ከ20 በላይ ነጋዴዎች የነጻነት ሰማዕታቱን ለመዘከር ስራ አቁማቸዋል በሚል ከታሰሩ በኋላ አሁንም በአድማው የተካፈሉ የንግድ ድርጅቶች እየታሸጉ ነው። አንዳንድ ነጋዴዎች የእሽግ ወረቀቱን በመቅደድ ድርጅቶቻቸውን ከፍተው ሲሰሩ መታየታቸውን ዘጋቢያችን ገልጻለች። የከተማዋ ታዋቂ ሰዎች መታሰር ነዋሪዎችን ማስቆጣቱም ታውቋል። የባህር ዳርን የነጻነት እንቅስቃሴ የሚመሩ ወጣቶች የከተማው ህዝብ ወደ እስር ቤት በመብዛት በመሄድ ለባለሀብቶቹ ድጋፉን እንዲያሳይና ከእስር እንዲፈቱለት እንዲጠይቅ ጥሪ አቅርበዋል። የባህር ዳር ህዝብ የጀመረውን ትግል ከዳር ሳያደርስ አይመለስም የሚሉት የከተማ ወጣቶች እነዚህ ታዋቂ የከተማዋ ሰዎች እንዲፈቱ ሁሉም በአንድነት ሆኖ ወደ እስር ቤት በመሄድ ጫና እንዲፈጠር ጠይቀዋል። በባቢሌና ሐረር መካከል ከፍተኛ ግጭት መነሳቱን የአሜሪካ ኤምባሲ አስታወቀ። ኤምባሲው ባወጣው መግለጫ ከአዲስ አበባ ወደ ጅጅጋ የሚወስደው መንገድ ባቢሌና ሐረር መካከል ላይ ተዘግቷል። በጦር መሳሪያ የታገዘ ከፍተኛ ግጭት እየተካሄደ መሆኑን ኤምባሲው ገልጿል። የመከላከያ ሰራዊት ወደ አካባቢውም አምርቷል። መንገዶች በመዘጋታቸው ወደ አካባቢው መንቀሳቀስ አይቻልም። የአሜሪካ ዜጎች ወደ ባቢሌና ሐረር እንዳይጓዙ ኤምባሲው አስጠንቅቋል። የአሜሪካ ኤምባሲ ያወጣውን መግለጫ ተከትሎ ኢሳት ባደረገው ማጣራት ከሐረር 55 ኪሎ ሜትር ርቀት ላይ በሚገኘው ቆሬ የተባለ በሚጠራው አካባቢ ግጭት ሲካሄድ መዋሉን አረጋግጧል። ግጭቱ ከሶማሌና ኦሮሚያ ክልል ድንበር መካከል ጋር በተያያዘ መነሳቱም ታውቋል። አሁንም ድረስ አካባቢው ለተሽከርካሪ ዝግ መሆኑን ከአካባቢው ሰዎች ለማረጋገጥ ተችሏል። አቶ በቀለ ገርባ የዋስትና መብት ተከለከሉ። የኦፌኮ ምክትል ሊቀመንበር ታዋቂው ፖለቲከኛ አቶ በቀለ ገርባ በመጀመሪያ የቀረበባቸው የሽብርተኝነት ክስ ተቀይሮላቸው በመደበኛ የወንጀል ሕግ አንቀጽ 257 ህዝባር ሀ መሰረት እንዲከላከሉ ፍርድ ቤት ውሳኔ ማሳለፉን ተከትሎ የዋስትና ጥያቄ ቢያቀርቡም ፍርድ ቤቱ ሳይቀበለው ቀርቷል። እርሳቸው የተከሰሱበት አዲሱ ክስ የዋስትና መብት የማያስከለክል ቢሆንም ፍርድ ቤቱ ግን ከእስር ቢፈቱ ተከላከሉ የተባሉበትን ወንጀል በድጋሜ ሊፈጽሙ ይችላሉ በሚል ምክንያት ውድቅ አድርጎታል። አቶ በቀለ እንዲህ አይነት ፍርድ በርሳቸው አለመጀመሩን ምናልባት ለህሊናቸው ያደሩ ዳኞች ይኖር ይሆናል በሚል ግምት የዋስትና ጥያቄ ማቅረባቸውን ግምታቸው ግን ትክክል እንዳልነበረ ተናግረዋል። በሌላ በኩል ኢህአዴግ አሸባሪው ድርጅት አይኤስን ለመቃወም ራሱ በጠራው ሰልፍ ላይ ተገኝቶ በኢህአዴግ ላይ ተቃውሞ አሰምቷል በሚል በእስር ላይ የሚገኘው ወጣቱ ፖለቲከኛ ናትናኤል ያለም ዘውድ ከዘጠኝ ወራት በፊት የእስሩን ጊዜ ጨርሶ መፈታት የነበረበት ቢሆንም የፖለቲካ አመለካከቱ ጥሩ አይደለም በሚል ምክንያት አመክሮ ተከልክሎ እስከዛሬ በእስር ቆይቷል። የእስር ጊዜው እስኪያልቅ ጠብቆ ዛሬ ጊዜው ሲጠናቀቅ እንዲፈታ ቢያመለክትም አንፈታህም ተብሎ በእስር ቤት ኃላፊዎች እንደተነገረው ታውቋል። ናትናኤል በእስር ቤት ውስጥ ከፍተኛ ስቃይ ሲደርስበት ቆይቷል። አምሳ ኢትዮጵያውያንና ሶማሊያውያን ስደተኞች ሆን ተብሎ ባህር ውስጥ መጣላቸውን የተባበሩት መንግስታት ድርጅት አስታወቀም። መነሻቸውን ከሶማሊያ የባህር ዳርቻ ያደረጉ አምሳ ኢትዮጵያውያንና ሶማሊያውያን ስደተኞች በየመን ባህረ ሰላጤ መቃረቢያ በህገወጥ ስደተኞች አዘዋዋሪዎች አማካኝነት ሆን ተብሎ ባህር ውስጥ መጣላቸውን የተባበሩት መንግስታት የዓለም የስደተኞች ጉዳይ ድርጅት አይኦኤም መረጃ ዋቢ በማድረግ አስታውቋል።
በህገወጥ ስደተኞች አዘዋዋሪዎች ባህር ውስጥ ከተጣሉ ስደተኞች ውስጥ አንድ ሶስተኛ የሚሆኑት ሴቶች ናቸው። ድርጅቱ ኢሰባዊና ዘግናኝ ጭካኔ ነው ሲል ድርጅቱን በማውገዝ ኮንኖታል። የተመድ የስደተኞች ጉዳይ ቡድን በየመን ሻብዋ የባህር ዳርቻ የ29 ስደተኞች የጅምላ ቀብር ማግኘቱን አስታውቋል። የ29ኙ ስደተኞች የቀብር ስነ ስርዓት የተፈጸመው ከልቂቱ በተረፉ ጓደኞቻቸው ሲሆን ስካውን ድረስ የ2 ሟቾች አስከሬን ሊገኛ ለመቻሉና የሟቾች ስደተኞች አማካኝ እድሜ 16 መሆኑን ገልጿል። ጦርነትና ረሃብን ሸሽተው በየመን አቆራርጠው ወደ መካከለኛው ምስራቅ አግራት የሚፈልሱ የምስራቅ አፍሪካ ስደተኞች ቁጥር ከጊዜ ወደ ጊዜ እያሻቀበ ነው። በጦርነት የምትታመሰውን የመንን ለመሻገሪያነት በመጠቀም በነዳጅ ዘይት ወደ መለጸጉት የገልፍ አግራት የሚተሙ ስደተኞች አሳሳቢ ደረጃ ላይ የደረሰ መምጣቱንም ተመድን ጠቅሶ WN ዘግቧል። በሰሜን ሸዋ የቅርስና ጽላት ዘረፋ ተጧጥፎ ቀጥሏል። ምዝበራው ከአቅም በላይ የሆነ መምጣቱን አገረ ስብከቱ አስታውቋል። በሰሜን ሸዋ ውስጥ በሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናት ውስጥ የሚገኙ ታሪካዊ ቅርሶች ዘረፋ በከፍተኛ ሁኔታ ተባብሶ መቀጠሉን የቤተክርስቲያኑ አገረ ስብከት ገልጿል። ለዘመናት የቆዩት በብዙ ሺህ የሚቆጠሩ ታላላቅ አብያተ ክርስቲያናትና በርካታ የታሪክ ቅርሶች በሚገኙበት ሰሜን ሸዋ ዞን የሚፈጸሙ የነባር ጽላትና ቅርሶች ዘረፋ ከአቅሙ በላይ የሆነ መምጣቱንም ሪፖርቱ አመልክቷል። ኢትዮጵያ የታሪክ አሻራ ያሉባቸው በርካታ ቅርሶች የመንግስት ለውጥ ከተደረገበት ከ1983 ዓ.ም ጀምሮ ለከፍተኛ ዝርፊያ የተጋለጡ መሆኑን የጠቅላይ ጽህፈት ቤቱ አጣሪ ልዑክ ሰሞኑን ለአስተዳደር ጉባኤው ባቀረበው ሪፖርት አመልክቷል። እንደ አጣሪ ቡድኑ መግለጫ የጻድቃኔ ማርያም፣ የሸንኮራ ዮሐንስ፣ የሳማ ሰንበት፣ የሚጣቅ አማኑኤል፣ የዘብር ገብርኤል እና መልከጻዲቅ ገዳማትና አድባራትን ጨምሮ ከ2000 በላይ አብያተ ክርስቲያናት ቅርሶች ተመዝብረዋል። በሚጣቅ አማኑኤል ቤተ ክርስቲያን ውስጥ የነበረ የንጉሥ ሳህለ ሥላሴ የብራና ዳዊትና ከአጼ ምኒልክ የተሰጠ መስቀል ተዘርፎ እስካሁን የደረሰበት አልታወቀም። የመንዝ የቀያ ቅዱስ ገብርኤል ጽላት ተሰርቆ ሲፈለግ ቆይቶ ጽላቱን የያዘው ሰው በቁጥጥር ስር ውሎ በፖሊስ ከተጣራ በኋላ ሲመለስ ነባሩ ቀርቶ አዲስ ጽላት ተለውጦ መመለሱንም አጣሪ ቡድኑ አስታውቋል። ከተዘረፉት ቅርሶች ውስጥ ጅቡቲ ድረስ የተወሰዱ መኖራቸውና ጽላት ከጠቅላይ ቤተ ክህነቱ የቅርስ ጥበቃ መመሪያ ጋር በመተባበር እንዲመለስም ተደርጓል። የመንግስት ባለስልጣናት ነን ያሉና የወታደር ልብስ የለበሱ የተደራጁ ግለሰቦች ቄስ ገበዙና የጥበቃ ሰራተኞችን በደጀ ሰላም አግተው የነጭ ገድል በዓታ ለማርያም ቤተ ክርስቲያንን ንብረቶች ዘርፈው ወስደዋል። በቁንዲ ቅዱስ ገብርኤል 14 የብራና መጽሐፍት፣ የብር ከበሮ፣ መስቀል፣ 2 ኩንታል የተቋጠሩ ንብረቶች ተዘርፈው አዲስ አበባ ከገቡ በኋላ አዋሬ ፖሊስ ጣቢያ ተይዘው እንዲመለሱ ተደርጓል። ነገር ግን ዘራፊዎቹ ለ8 ዓመታት ቢፈረድባቸውም 5 ዓመት ተቀንሶላቸው በ3 ዓመት እስር እንዲፈቱ ተደርጓል። በተጨማሪም በጃና ሞራ ተክለ ሃይማኖት የብራና መጽሐፍት መጥፋታቸውን፣ ያንኮበር ቅዱስ ሚካኤል ደወል ተሰርቆ በክትትል ላይ እንደሆነ በማጣራቱ ሂደት ከተቀረቡት ማሳያዎች ውስጥ እንደሚገኙበትም በሪፖርቱ ተዘርዝሯል። በቅርስ ዘረፋ ወንጀል ተከሰው በህግ የተፈረደባቸው አንዳንድ ዘራፊዎች የቅጣት ጊዜያቸውን ሳይጨርሱ ከእስር እየተለቀቁ መሆኑንም የአገር ስብከቱ የጥናት ሪፖርት በመጥቀስ ሰንደቅ ጋዜጣ ዘግቧል። በመጨረሻም የኬንያ ምርጫ ተቀናቃኞች ለህግ እንዲገዙ የቀድሞው የአሜሪካዎች ጉዳይ ሚኒስትር ጆን ኬሪ አሳሰቡ። የአምባገነኑ ኢዲ አሚን የልጅ ልጅ በኡጋንዳ የፓርላማ አባል ሆነውም ተመርጠዋል። ደረጃ አብተወልድ ሁለቱንም መረጃዎች አጠናክሮ ቀርቧል። እንከታተለው። ትናንት በሰላማዊ መንገድ ሲካሄድ የዋለው የኬንያ ምርጫ ማምሻውን በተፈራው ግጭት ታጅቧል። የግጭቱ መንስኤም የምርጫው ሂደት ሳይሆን ውጤቱ ነው። የምርጫ ውጤቱ ቆጠራ ገና ሳይጠናቀቅ ፕሬዚዳንት ኡሁሩ ኬንያታ ተቀናቃኛቸውን በሰፋ ልዩነት እየመሩ መሆናቸው መገለጹን ተከትሎ ራኢላ ኦዲንጋ በኮምፒውተር የሚደረገው የድምፅ ቆጠራ በሀከሮች እንደተጠለፈ በእርግጠኝነት መናገራቸው ደጋፊዎቻቸውን በቁጣ ወደ አደባባይ እንዲወጡ አድርጓቸዋል። በኬንያ የጸጥታ ኃይሎችና በራይላ ኦዲንጋ ደጋፊዎች መካከል በተደረገው በዚህ ግጭት ከተጎዱት በርካታ ሰዎች ባሻገር ጥቂት የማይባሉ መሞታቸው ተዘግቧል። የሁለቱ ተቀናቃኝ ልጆች ማለትም የጆሞ ኬንያታና የኦዲንጋ ልጆች እንደ አባቶቻቸው ሁሉ ለዓመታት በተቀናቃኝነት ዘልቀዋል። ውጥረቱ እስካሁን ድረስ ያልተረጋጋ ሲሆን በበርካታ አካባቢዎች የከፋ አመፅ ይቀሰቀሳል የሚለው ስጋት አሁንም እንዳየለ ነው። የካርተር ማዕከል የምርጫ ታዛቢ ቡድን መሪ የሆኑት ጆን ኬሪ በናይሮቢ ለጋዜጠኞች በሰጡት መግለጫ ታዛቢ ቡድኑ ለማንም እንደማይወግን በመጥቀስ ሁለቱም ተቀናቃኞች ያሸንፉም ይሸነፉም እሰጥ ገባቸውን በማቆም ለምርጫ ሕጉ እንዲገዙ አሳስበዋል። ከጆን ኬሪ ጋር የታዛቢ ቡድን መሪ የሆኑት የሴኔጋሉ የቀድሞ ጠቅላይ ሚኒስትር አሚናታ ቱሬ በበኩላቸው የምርጫ ሂደቱ ሰላማዊ እንደነበር በመጥቀስ ሰርቷል ላሉት ትልቅ ስራ ለአገሪቱ የምርጫ ኮሚሽን የደስታ መልእክት አስተላልፈዋል። ዋነኛው ተቀናቃኝ ሚስተር ራይላ ኦዲንጋ ግን የምርጫ ኮሚሽኑ የኢንፎርሜሽን ቴክኖሎጂ ሲስተም በኢንተርኔት ጠላፊዎች ተጠልፎ የድምፅ ቆጠራው ተጭበርብረዋል ባይ ናቸው።
ኦዲንጋ ሄምቢሩም የአፍሪካ ህብረት ታዛቢ ቡድን በበኩሉ የምርጫው ሂደት ፍጹም ሰላማዊ እንደነበር ምስክርነቱን ለጋዜጠኞች መስጠቱን የቢቢሲው አብዱኑር አሰን ከናይሮቢ ባጠናቀረው ሪፖርት ጠቅሷል። የታዛቢ ቡድኑ መሪ የቀድሞ የደቡብ አፍሪካ ፕሬዚዳንት ታቦ ምቤኪም በአጠቃላይ የምርጫ ሂደት መርካታቸውን ነው የተናገሩት። የድምፅ ቆጠራው በኢንተርኔት ጠላፊዎች እንደተጨበረበረ በሚስተር ራይላ ኦዲንጋ የቀረበውን ክስ አስመልክቶ ለተነሳው ጥያቄ ታቦ ምቤኪ ሲመልሱ የታዛቢ ቡድናቸው ኬንያ የተገኘው የምርጫ ሂደቱ እንዲታዘብ እንጂ ምርመራ ሊያደርግ እንዳልሆነ ተናግረዋል። በሌላ በኩል በዩጋንዳ በተካሄደው ምርጫ የቀድሞ አምባገነን መሪ የኢዲ አሚን የልጅ ልጅ ለፓርላማ እንደራሴነት ማለፉ ተዘግቧል። ታባን አሚን በምዕራባዊ ኡጋንዳ የሰሜን ቀጠና የምርጫ ክልል ለተወካዮች ምክር ቤት በመወዳደር ነው ያለፈው። እንደ ዴይሊ ሞኒተር ዘገባ የገዢው ፓርቲ እጩ የሆነው ታባን አሚን ተፎካካሪው የነበረውን ሳብ ኦሞቲ ኦታዳን በቀላሉ ነው ያሸነፈው። በመሆኑም የአምባገነኑ የኢዲ አሚን የልጅ ልጅ ሚስተር አሚን በፕሬዚዳንት ዮሪ ሙሴቬኒ የሚመራው ብሔራዊ ንቅናቄ ፓርቲ በእንግሊዝኛውም ምህጻረ ቃል ኤንአርኤምን በመወከል የተከታዩ የሥራ ዘመን የፓርላማ አባል ሆኖ ይቀጥላል። በስደት የነበረው የፕሬዚዳንት ዮሪ ሙሴቬኒ ኃይል ለስልጣን የበቃው እንደ አውሮፓውያኑ አቆጣጠር በ1979 ዓ.ም በታንዛኒያ ጦር ተደግፎ አምባገነኑን ኢዲ አሚንን አገዛዝ በማስወገድ መሆኑ ይታወቃል። ታባን አሚን አያቱ ኢዲ አሚንን ባስወገዱት በሙሴቬኒ ፓርቲ ውስጥ ታቅፎ ለፓርላማ አባልነት መብቃቱ